በኢትዮጵያ በተለያዩ ጊዜያት እየተገነቡ ያሉና የተገነቡ ፕሮጀክቶች እንዲሁ ያሉበትን ደረጃ ከመግለጽ ይልቅ ለህብረተሰቡ ካመጡት ጥቅም አንጻር መለካት ጀምሬያለሁ ሲል የፕላንና ልማት ሚኒስቴር ማስታወቁን እናገኛለን። ሚኒስቴር መስሪያ ቤቱ ያለፉት 9 ወራት እቅድ አፈጻጸም በህዝብ እንደራሴዎች ምክር ቤት በተገመገመበት ጊዜ ከ10 ዓመቱ የልማት እቅድ የወጣ ክንውን አይፈቀድም ተብሏል። ኤርሚያስ በጋሻው ተጨማሪ አዘጋጅቷል። በህዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የፕላንና ልማት ሚኒስቴርን ያለፉትን 9 ወራት እቅድ አፈጻጸም ገምግሟል። በዚሁ ጊዜ ሚኒስቴር መስሪያ ቤቱ የራሱንና የተጠሪዎቹን የኢትዮጵያ ስታቲስቲክስ አገልግሎት፣ የኢትዮጵያ አከባቢ ጥበቃ ባለስልጣን እንዲሁም የፖሊሲ ጥናት ኢንስቲትዩትን እቅድ አፈጻጸም አቅርቧል። ሚኒስትሯ ዶክተር ፍጹም አስፋው ሰፋ ያለ ጊዜ ወስደው የተቋማቸውን ሪፖርት ካቀረቡ በኋላ በርካታ ጥያቄዎች ከቋሚ ኮሚቴው የቀረቡ ሲሆን አንደኛው ጉዳይ የመንግስት ፕሮጀክቶችን አፈጻጸም መገምገምን የተመለከተ ነበር። ሚኒስትሯ ተቋማቸው ከዚህ አንጻር ቀይሯል ያሉትን በሚከተለው መልኩ አቅርበዋል። ለምሳሌ ድሮ መስኖን ስንገመግም መገጭ የሚባል ፕሮጀክት፣ ርብ የሚባል ፕሮጀክት፣ በየቦታ ያሉ ፕሮጀክቶች የተደረሱ 50% ምናምን እያልን ቁጥር እንለካ ነበር። አሁን እሱን ትተን እንደ መንግስትም አስፈጻሚው በአጠቃላይ የተግባባንበት አንዱ ነገር ምን አክል ተጨማሪ መሬት ግድቡ አለቀም አላለቀም፣ ያ ግድብ በያዘው ውሃ መጠን ካናሎች እንኳን ሳይሰሩ ምን አክል ተጨማሪ መሬት መልማት ቻለ፣ ኢነርጂ ጋር በተያያዘ ድሮ የኢነርጂ ፕሮጀክቶች እዚህ አክል ደረሱ የሚል ነበረ ምንገመግመው፣ ምን አክል ተጨማሪ ቤተሰብ አምፖል አገኘ፣ የውሃ ፕሮጀክቶችን እንደዚሁ የፕሮጀክት አፈጻጸም ፐርሰንት ልክ ተቋማቱ የሚሰሩትን ብዙ ያልተለየ ነገር ነበረ የምንሰራውና፣ ግን ምን አክል ተጨማሪ ሰው ንጹህ የመጠጥ ውሃ አገኘ በሚል እይታችንን ቀይረናል። በኢትዮጵያ ባለስልጣናት የአገሪቱን ምጣኔ ሀብታዊ ጉዳዮች ወይም ሌሎች ተያያዥ አገራዊ ጉዳዮችን በተመለከተ አሃዛዊ መረጃዎችን በመቶኛ ሲጠቅሱ ይደመጣል። አንዳንድ ጊዜ አንደኛው ከአንደኛው ጋር የማይጣጣምበትና በተመሳሳይ ጉዳይ የተለያዩ አካላት የተለያዩ አሃዛዊ መረጃዎችን የሚናገሩበት ጊዜም ያጋጥማል። ይህም በመድረኩ ከተነሱ ጉዳዮች መካከል አንደኛው ነበር። ሁሉ ሰው የፈለገውን ቁጥር ነው የሚጠቅሰው ሁላችንም። ከዚያ አኳያ በአንዱ ነገር አስገዳጅ የሆነ ህግ መኖር አለበት ነው እሱ። የኦፊሻል መረጃ ምንጭ የኢትዮጵያ ስታቲስቲክስ አገልግሎት እንደሆነ ክሊር በህግ ተቀምጧል። ይሄ ያለ ህግ ነው። ግን የመረጃ አጠቃቀምን በተመለከተ ማንም ሰው ከዛ ውጪ መጠቀም ለኦፊሻል ጉዳይ እንደማይችል ግን ገዢ እንደሚያስፈልግ አምነን የስታቲስቲክስ ኮድ ኦፍ ፕራክቲስ ድራፍቱ ተጠናቆ ኮሜንት ተደርጎበት እንደውም በውስጥ ኦልሬዲ መተግበር ልንጀምር እንደ ዳይሬክቲቭ ማለት ነው የውስጥ አሰራር መመሪያም አድርገን በአስፈጻሚው በተለይ ስራ ላይ እንዲውል ኦልሞስት ተጠናቋል። እውነት ለመናገር በሚቀጥለው 3 ወር በደንብ ስራ ላይ ውሎ የምናየው ነው። ኮንሰርኑ ግን ትክክል ነው የሚለውን ነው ማነሳው። በፕላንና ልማት ሚኒስቴር አስተባባሪነት ተዘጋጅቶ በአዋጅ የጸደቀው የ10 ዓመቱ መሪ ልማት እቅድ ሌላኛው የዚህ መድረክ አጀንዳ ነበር። መተግበር ከጀመረ 3 ዓመታት ካስቆጠረው ከዚህ መሪ እቅድ ተቋማት ሸርተቴ ማለት ሁኔታ እየተስተዋለባቸው ነውና ሚኒስቴር መስሪያ ቤቱ በምን መልኩ ክትትል አድርጎ እንደሆነ ተነስቷል። ሚኒስትሯ እቅዱ አዋጅ ነውና ከእርሱ መውጣት አይቻልም ሲሉም ተከታዩን ምላሽ ሰጥተዋል። እቅዱ ባይዘ አዋጅ ነው፣ ፓርላማን ያጸደቀው፣ ምንም ወደዛ ወደዚህ ማለት አይቻልም። ከእቅዱ ያው ተቋማት አንዳንዴ ያጋጠሟቸው ተግዳሮቶች የተጣሉ ግቦችን ከማሳካት አኳያ ወደኋላ መቅረታቸውን ታሳቢ ሲያደርጉ ስጋት ስለሚሆንባቸው እቅዱን ሁሌ ትንሽ ነው ለመፈጸም እንቸገራለን ብሎ የሚያነሱት ነገር አለ። አንድ እቅድ መልሶ ለመፈተሽ ሚኒመም 3 ዓመት መተግበር አለበት። ለዛም ይህን 3 ዓመት ጠብቀናል። እቅዱ ራሱ ባስቀመጠው ሪቪው ማድረግ ብሎ ያስቀምጠዋል። በየ3 ዓመቱ ሪቪው እንደሚደረግ የሚድተርም ያስቀምጣል። ያን ሪቪው አድርገናል። የፖሊሲ ጥናት ኢንስቲትዩት ጉዳይም በዚህ መድረክ በፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከተነሱ ጉዳዮች ውስጥ አንዱ ነበር። ተቋሙ ለህብረተሰብ ችግሮች ፋይዳ ያላቸው ጥናቶችን ስለምን ማድረግ አልቻለም ተብሎ ለተነሳው ጥያቄ ዋና ዳይሬክተሩ ፕሮፌሰር በየነ ጴጥሮስ ተከታዩን ምላሽ ሰጥተዋል። በሀገራችን የሚመረቱ ምግቦች ለምንድን ነው የሚወደዱት የሚል ላይ በጣም አጥጋቢ የሆነ ጥናት አቅርበናል። ለዚህም ምንድን ነው መልካም አስተዳደር መጥፋት፣ ሂደቱን በሙሉ
نجي ماكل يالوت دلالوش مكوتاتر عينت نا بزهم policy brief ستنبت كوداينو عندي نو نجي بتوبيس بيجيزيو من نسوت وتنكتوش ربشوش منوش يمير سوت غرات باغريتو ايكونومي من اهل نو يملونم السنم من دجو كوانتفاي لمارك يتسرى سرع له السنم بكر بيجي وده stakeholder يتا لنكر ويتسجاجر نو የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ባለፉት 9 ወራት ከሚሰጡ አገልግሎቶችና ከሌሎች የገቢ ምንጮች 32.5 ቢሊዮን ብር ገቢ ማግኘቱን አስታውቋል። ባለፉት 9 ወራት ድርጅቱ በወደብ ላይ የኮንቲነር ቆይታን ከ8 ቀን ወደ 6 ቀን ማሳጠሩን የገለጸ ሲሆን በውጭ ንግድና በማኑፋክቸሪንግ ዘርፍ ለተሰማሩ ባለሀብቶች የማጓጓዣ ዋጋ ቅነሳ ስለማድረጉም ጠቁሟል። ገቢ ወጪ እቃዎች ትራንስፖርት ያገኘነው ገቢ ያቀነው ወደ 34.89 ቢሊዮን ነበር ቢሊዮን ብር ነበር ክንውናችን 32.50 ቢሊዮን ነው የኮንቴነር ቆይታ በወደብ ላይ በተለይ ጅቡቲ ወደብ ላይ የቆይታውን ጊዜ 8 ቀን ይፈጅ ነበርውን ወደ 6 ዝቅ አድርገናል በየተመረጡ ማኑፋክቸሪንግ ላይ የተሰማሩ ነው ተፈቀደላቸው ባለሀብቶች የማጓጓዣ ዋጋ ቅነሳ አድርገላቸዋል በዚህ አመት በዚህም በባቡር ከመጓጓዞ ይቋም ላይ 5% ተቀንሶላቸዋል በኤቢስ ወይንም በመሬት ላይ በመጓጓዞ የትራንስፖርት ዋጋ ላይም 25% ቅናሽ አድርገንላቸው በብርም ተሰልቶ ተቀምጧል ወደ 1 ሚሊዮን ብር የሚሆን ቅነሳ አድርገንላቸው ይያብራታታን ነው ታዲያ ተቋሙ በበጀት አመቱ የ9 ወራት አፈጻጸም የኮቪድ-19 ወረርሽኝ የሩሲያና ዩክሬን ጦርነት ለሥራ ተግዳሮት ሆኖ መቆየታቸውን ያነሳ ሲሆን በተጨማሪ መንግስታዊ ሆኖ አስመጪ ድርጅቶች ለሚያስመጧቸው ጭነቶች በወቅቱ ክፍያ መፈጸም ባለመቻላቸው 7.5 ቢሊዮን ብር ወዝፍ ክፍያ እንዳልተከፈለው ተናግሯል። የውጭ ምንዛሬ እጥረት በድርጅቱ ሥራ ላይ ተጽዕኖ ስለማሳደሩም የተገለጸ ሲሆን በቀጣይ አሁን አሉኝ ካላቸው 9 እቃጫኝና 2 የነዳጅ ማጓጓዣ መርከቦች በተጨማሪ አዲስ የመርከብ ግዢ ለመፈጸም በሂደት ላይ እንደሆነ ድርጅቱ ጠቁሟል። የወደብና ተርሚናል ማስፋፊያ ሥራዎችንም አጠናክሮ መቀጠል እንዲሁም የየብስ ትራንስፖርት አገልግሎትንም ማሳደግ አሰራሩን በቴክኖሎጂ ማዘመን የቀጣይ ሥራዎቹ አቅጣጫዎች እንደሆኑ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የ9 ወራት ዕቅድ አፈጻጸሙን ዛሬ ለመገናኛ ብዙሃን ባለሙያዎች ባቀረበበት ወቅት ሰምተናል። ክብራትና ክብራን ተመልካቾቻችን ለዕለተ አርብ የሳምንቱ መጨረሻ ምሽት የአዲስ ነገር የዜና መጽሔት ጥንቅሮቻችን ያዘጋጀንላችሁን መረጃዎች ተከታተላችሁ። ሌሎች የጣቢያችን መሰናዶዎች ይቀጥላሉ። በእኛ በኩል በዚሁን ሰናበታችኋለን። እንድነቃቸው ብራኑ ነው ቢት ያረጋልን። ሰላም ደሩ።